ሰላም ጤና ይስጥልኝ ወደና የተከበራችሁ የሚዲያችን አድማጅ ተከታታዮቻችን እንደተለመደ ወቅታዊ መረጃዎችን ወደ እናንተ የምናገር በሰዓት ላይ ተገኝትናል አብሯችን ቆዩ ሰበር የፋኖ ኦፕሬሽን በከላላ ዛሬ አጥቢያ ሌሊት ሞታይ ፍሬዎቹ የወሎ ጀግኖች በደወሎ ዞን የከላላ ወረዳ መቀመጫ ሆነችው ከላላ ከተማ በነበሩ የባድን ተላላኪ በሆነ አድማ በትናና ሜርሻ አባላት እንዲሁም የፖሊስ አባላት ላይ አራት ሰዓትን የፈጨመ መብረቃዊ ጥቃት ፈጽመዋል በዚህ ኦፕሬሽን አንድ ብሬንን ጨምሮ በቁጥር ከ 5 በላይ ክላሽኮ መሳሪያ እንዲሁም ስፍር ቁጥር የሚያዳግት ተተኳዋሽ በፋኖች መግባቱንም ኦፕሬሽኑን የመሩት የፋኖ አዛዦች ለአምራ ድምጽ ሚዲያ ገልጿል ነገሩ እንዲህ ነው የሆነው በደወሎ ዞን ስር ካሉ በርካታ ወረዳዎች መካከል የፋኖ እንቅስቃሴ ብዙም ጎልቶ የማይታይባት ክላላ ወረዳ ናት ለዚህም የአገዛዝ ኃይሎች ነጻ ቀጠና ነው በሚልበት ላይ በክላላ ከተማ የሚገኙት ትምህርት ቤቶችን የመማር ማስተማር ስራቸውን በማስተጓጓል የትምህርት ቤቱን ቅጽር ግቢ ወደ ወታደራዊ ካምፕ በመቀየር በርካታ ተዋጊ ስራዊት መሳሪያ አከማች ተውባት በከተማ በብዛት ስፍሮ የሚገኙት የሚልሻና አድማ ብትን አንዱ የፖሊስ አባላት የከተማ ማህበረሰብ ሀብት ንብረት እየዘረፉም አስገድደው ወታደራዊ ሬሽን ሲሰበስቡ ሰንብተዋል በዚሁ እየተማረረው ማህበረሰቡ በአቅራቢያ ወደሚገኙ ፋኖች አንድ መልእክት ላከ በአስቸኳይ ኑልን የሚል መልእክት ይህን ታዳ ነዛ ሞት ራሱ ሲያቸው የሚደነብርላቸው የወንድ ሚዛኖቹ የወሎዋና ከ ኪሎ ሜትር በላይ በእግራቸው አቆራርጠው በትላንት ምሽት አራት ሰዓት ላይ ከተፋሉም አፍታም አልቆዩም እየተወለወለ ጠመንጃቸውን ከትከሻቸው አውርደው እጃቸውን ከጥይታቸው ቃታ ላይ ከደቅነው ባላም ነገሮችም ቀየሩም በከተማ ማሽር ቀለጠም እዛም እዚህም ከባድ ሆነ ተከታታይ የጥይት ሩምታም ከተማዋን ይንጣት ጀመረም በየቦታው ለጆሮ የሚከብዱ ማሩኝ የሚሉም የሲቃ ድምፅ ድረሱልኝ የሚል ዋይታ የታክልበት ጥሪ ይሰማል ጅሬም ከምሽግ ምሽግ እየተረማመዱ ከነዛ ሆዳደር ካሊባንዶዎች ላይ የቅጣት ናዳቸውን አልወዱም ኦፕሬሽኑ በተጀመረ ልክ በአራተኛ ሰዓቱም ከተማዋ ጸጥ ረጭ አለችም ያ ከተማዋን እንድብልቅልቋን አውጥቶት የነበረው የተኩስ ርምታም ከመቅስበት ቀጥ አለም ለካም በየመሽጉ የነበሩት የጥላት ኃይሎች ሰው አልቋል እነሞት አይፈሪዎቹም እነዛ የወሎ አራት ነብሮች የጥላት ቁስለኛና ስክሬንን በየፈርጁ በየፈርጁ ከምረው እንደ ጨረሱም አንድ ብሬንን ጨምሮ የማረኩትን ካም ሳብላይ ክላሽኮ መሰረናም ለስፍር ቁጥር የሚያዳግት ትኳሽ በማረኳቸው ምርኮኛ ሚሊሻዎች አሸክመው ንጋት ላይ ከተሟለቀ ወጡት መርፈጃውን የአካባቢ ማህበረሰብ ከየቤቱ እየወጣ እጅ ለእጅ እየተሳሳመን እንሻላ ልጆቻችን አኩርተውና ልየተባባለም ሲዘያየር አረፈደም። ኦፕሬሽኑ ከላላ ኦፕሬሽን ነው የኦፕሬሽን ባለሟሎች በወሎ እዚህ የእስክንድር ነጋ ጦር በአርበኛ ክረ መሐመድ የሚመራው ፖሎና ገነት ብርጌድ አኩርተውናል ፋኖን የተከላቀለው አየር ወለድ ኮማንዶም በአየር ወለድ ኮማንዶ የልዩ ዘመቻ መምሪያ መቶ ሶስተኛ ክፍለ ጦር ደብረ ብርሃን ከተማ ዘሪያቆ ፖሊስ ጣቢያም አካባቢም ሰፍሮ የነበረው አራተኛ ሻለቃ ሶስተኛ ሻምበል አባል የነበረው ኮማንዶ ጀማል ሽፈራ ወሌ በአማራ ህዝብ ላይ እየተፈጸመ ያለውን ግብ በመቃወም ከነሙሉ ትጥቁ ለቆ በመውጣት የሸዋ ፋኖን ተቀላቅሏል ኮማንዶ ጀማል በክፍለ ጥቁራቸው አዛዦች ትእዛዝ ሰጭነት በሾ አማራ ላይ የተፈጸመውን የግፍ ጥግ አጋልጧል እንዴት ፋኖን መስለው ህዝቡን እንደሚገዱትና እንደሚዘርፉም ፋኖን መስለው እንዴት ታዳጊ ሴቶች እንደሚደርፉ በዝርዝር ተናግሯል ሌሊቱን ታሪክ ተሰርቷል ትላንትና ከሶስቱ ካምፕ በድምሩ ስድስት የሰራዊቱ አባላት ልዩ ልዩ አባላቶች የጁላን ሰራዊት ከድተው በሰላም ወደ ፋኖ በመምጣት እጃቸውን ሰጥቷል ሌሊቱንም በዚህ ምክንያት ጦ ታውቆ በያልጋ ቤቱ እየተበታተነባቸውን ስራው የተፈለገ ለማድረግ በአሰሳ የነዋሪውን ቤት በር እያስከፈቱ። የክድ ወታደሮቹን ሲፈልጉና ነዋሪውን ሲያንቅላት ተዋድረዋል እንደ ቤተሰቦች የመንጭ ከሆነም በዚህ ሳምንት ውስጥ ብቻ 47 ወታደሮች የጁላን ሰራዊት በመኩዳት ወደ ወገናችን የአማራ ፋንዶ ኃይል እየተቀላቀለ ሲሆን ጦሩ እርስ በርሱ ከባድ አለመተማመን ደረጃ ላይ እየደረሰ መሆኑን የሌሎች ብሔር ተወላጆች በተይም ከደቡብ የመጡ ወታደሮች ከፊት እንዲሆኑ እየተደረገ ገላቸው የጥይት ማብረጃ የሚሆንበት ነገር ከፍተኛ ጥረት ጣሪ መሰማቱ ታውቋል በዚህም የተነሳም ትላንትና በተነሳው ክርክር ጓርዲያ ላይ የነበሩ ሶስት ወታደሮች ሁለት ወላይታ አንድ የአፋር ተወላጅ በጅማ ከመጣ የወደዳ የሚጠረጠረ የሚጠረጠር ወታደር ጋር ትጋጅተው እርስ በርስ በመመታታቸው ምክንያት ወደ ደሴ ሆስፒታል ሲደርሱም ህይወታቸው ማለፍ ታውቋል የአመራፋኖ በጎንደር ና የአመራፋኖ ጎንደር እዚህ አንድነት ስምምነት ተሳካም በመጀመሪያ ቸሩ ፈጣሪያችን እናመሰግናለን በመቀጠል ስምምነቱ እንዲሆን ብዙ የደከማቸው ድካማችሁን ሰው እያወቅላቸ ያላችሁም ያላወቀላችሁም ወገኖቻችን እናመሰግናለን መላው የጎንደር ህዝብ በተለይም ሁሉንም እየደወላችሁና እየተጻጸፋችሁ ስትመክሩም ስትገስጹም የከረማቸው ወገኖቻችን ክብረት ይስጥልን በቀጣይም ወደቱን ተቋማዊ ለማድረግ የጋራ ጣምራ ኮሚቴ ዝርዝር ጉዳዮችን ይከውናል ይህ ታላቅ ዜናም አንድ ወጥ የአማራ እዝድ ለመመስረት ወሳኝ መዕፍ ነው ታዳም ይህ ሁሉ በሰላም ሲፈጸም ካርበኞች አንዱም ሁለት የደስታ ተኩስ በመተኮስ ነው እየደመደመው አርበኛ ሁሉም በአንድ ጊዜም የደስታ ሲቃና ሳግ ተደበላለቀበትም በአማራ ክልል ሰሜን ጎንደር ዞን በሚገኘው ሰሜን ተራሮች ብሔራዊ ፓርክ የተነሳው እሳት እየተዛመተ መሆኑ ተገለጸ ከሚያዚ 10 2016 ዓ ምት ጀምሮም በፓርክ ውስጥ ሰደድ እሳት መነሳቱ ተገልጿል በጎንደር ዞን የሚገኘውና በአለም ቅርስነት የተመዘገበው የሰሜን ተራሮች ብሔራዊ ፓርክ መንስው ያልታወቀ እሳት አድጋ እንደተከሰተበት እየተዘገበ ይገኛል ቃጠሎ ለማጥፋት ድረት እየተደረገ እንደሚገኝ የተነገረ ሲሆን በአካባቢ የሚገኙ ገደላማ ቦታዎች ምክንያት እንቅሳቅሶ ለማጥፋት የሚደረገው ሙከራን እንዳከበደው ተገልጿል ሰደድ ሰዓቱ ንፋስ በሚገኝበት ወቅት እየተስፋፋ ለመቆጣጠር አድራጋሽ እንዳደረገውም ምንጮች ነግረውናል በፓርኩ አሜት ጎጎ ግጭ በተባለ የመጠራ መንደር አካባቢ እንደተነሳ የሚተገለጸ ሲሆን በአካባቢ የሚገኙ የማህበረሰብ ክፍሎች እሳቱን ለማጥፋት ርብርብ እያደርጉ ይገኛሉ ለአምስት ቀናት በቀጥለው የእሳቱ አደጋ የደረሰው ጉዳት መጠኑ ማወቅ እንዳልተቻለም ተናግረዋል የቄስ በላይ የፍርድ ቤት ሎ ሰዎች ናቸው አታለውኝ እዚያ ድረስ የወሰዱኝ ቀሲስ በላይ መኮንን የቀሲስ በላይ መኮንን ጠበቅ አቶ ቱሊ ስለ ዛሬው የፍርድ ቤት ውሎ ለቢቢሲ አፋ ኖሮ መቃላቸውን ሰጥተው ነበር በዚህም ወቅት ደንበኛቸው ቀሲስ በላይ መኮንን በሀሰተኛ ስንድ ከስድስት ሚሊዮን ዶላር በላይ ለማውጣት ድርጎ አድርጎበታል የተባለው ቦታም የተገኙት ሰዎቹም አታል እንደሆነም ለፍርድ ቤት መናገራቸውን ገልጿል ጠበቃቶሊም እሳቸው በቦታው ከመገኘት ውጭም ደብዳቤውን በማዘጋጀት በመቀበል በዚህ ወንጀል ውስጥ ተሳትፎ የላቸውም ያሉ ሲሆን ደብዳቤው ላይ የእሳቸው ስም የባንክ ቁጥርም የለም የቤተ ክርስቲያን ቁጥርም የለም ብለል። ከመጀመሪያውም ወንጀሉ በሌሎች ሰዎች የተሞከረ ቢሆንም እሳቸውን አይመለከተም ሲሉ ገልጸዋል። በችሎቱ ላይ ለምናገር እድል ያገኙት ቀሲስ በላይ የአፍሪካ ህብረት ቅጥር ግቢ ውስጥም የተገኙት ሰዎች ወስደዋቸውና ተታለው እንደሆነ ተናግረዋል በዚያ ቦታ ላይ ከመገኘት ውጭም ምንም የፈጸሙ ድርጊት እንደሌለ ገልጿል ቅሲስ በላይ ሰዎቹ ናቸው አታለውኝ እዚህ ድረስ የወሰዱኝ እኔ ወደዚያ የሄድኩት ለመተባበር ሰነድ ትክክለኛ ሰነድ አይደለም የሚለውን የባንክ ማናጀሮችን ለመጠየቅ ነው እንጂም በምንም ሁኔታ በሰነዱ ለመከልከል አስቤ አይደለም ጉዳዩ ዞሮ ኔ ታሳሪ የሆንኩኝ እንጂም ሰነዱ ትክክል አይደለም የሚል የባንክ ማናጀሩ ሲገልጹልኝ ወዳው ፖሊሲ ያስጠራው ትኔነኝ ማለታቸውን ጥበቃው ተናግረዋል ቅሲስ በላይ ሰነዱን አዘጋጅተዋል የተባሉ ሰዎች ማምለጣቸውን እንዲሁም ስለ ሰነዶቹ የሚያውቁትና መመርመር ያለባቸው እነሱ እንደሆንም ለፍርድ ቤቱ አንስተዋል ተብሏል በዛሬው የፍርድ ቤት ውሎም የቀረበው የዋስትና ጥያቄ ወድቅ ተደርጎም ለመርባሌ ፖሊስ ስምንት ተጨማሪ ቀናት መሰጠቱ ይታወቃል ወደ ውጭ ዜና ስናልፍም ባይደን ፊርማቸውን አኑሯል ቲክቶክ ፍርድ ቤት እንተያይ ተብሏል የአሜሪካው ፕሬዚዳንት ጆ ባይደን በባይት ዳንስ ባለቤትነት ያለው ቲክቶክ ድርሻው ለአሜሪካ ኩባንያ ተሽጡም ከቻይና ካልተፋታ በመላው አሜሪካ እንዲታገድ የቀረበላቸው ረቂቅ ህግ ጉዳይ ፊርማቸውን በማኖር ህግ ሆኖ እንዲወጥ አድርጓል ቲክቶክ ድርሻው ለአሜሪካ ኩባንያ እንዲሸጥ የተሰጠው ጊዜም ከዘጠኝ ወር እስከ አንድ አመት ብቻ ነው በዚህ ጊዜ ይህንን ካላደረገም እስከ ወዳኛው ከአሜሪካ እንደሚታገድ ትገልጿል። አሁን በአሜሪካ ብቻም 17 ሚሊዮን ተጠቃሚዎች ያሉት ቲክቶክ ሙሉ በሙሉ የመታገዱ ነገር እሁን ወደ መሆኑ ተቃርቧል የቲክቶክ ዋና ስራ አስፈጻሚ የሆኑት ሹዚቸው እየትም አንሄድም ለመብታችን በፍርድ ቤት እንታገላለን ሀቁና ህገ መንግስቱ ከጎናችን ናቸው እናሸንፋለን ብለን እንጠብቃለን ሲሉ ተናግሯል። በሌላ በኩል ፕሬዝዳንት ጆ ባይደን ለዩክሬን እስራኤል ታይዋን የቀረበው የ95 ቢሊዮን ዶላር የድጋፍ ጥቅል ረቂቅ ህግ ላይ ፊርማቸውን አኑረዋል በሌላ መረጃም እስራኤል የሐማስ የመጨረሻ ምሽግ ይገኝበታል የምትላትን ራፋን ለማጥቃት በቀጣይ ሳምንት ንጹሐ ልታስወጣ ነው ተባለ እስራኤል የሐማስ የመጨረሻ ምሽግ የሚገኙት በራፋ ስለሆንም ራፋን ማጥቃት ሐማስን ሙሉ በሙሉ ለመደምሰስ አስፈላጊ ነው ብላለች እስራኤል የሐማስ የመጨረሻ ምሽግ ይገኝበታል የምትላትን የራፋን ከተማ ለማጥቃት በሚቀጥለው ሳምንት ንጹሐን ማስወጣት እንደምትጀምር ተገልጿል እስራኤል ከራፋ ለሚወጡ ሰዎች መጠለያ የሚሆን በስር ሺዎች የሚቆጠር ድንኳን መግዛቷን ሮይተርስ የእስራኤል እንጮችን ጠቅሶ ዘግቧል በግብፅ ድንበር የምትገኘው የጋዛ ከተማ ግማሽ ዓመት በሆነው የእስራኤልና ና ሀማስ ጦርነት ሸሽተው በመጡ ተፈናቃዮች ተጭናንቃለች ይህ የእስራኤልን ራፋን የማጥቃት እቅድ ስደተኛ ማካከል ሊከሰት ይችላል የምትለውን ግብጽንና ምዕራባውያንን ስጋት ውስጥ ገጥቷል በንጹሀን ጥበቃ ጉዳይ ከአሜሪካ መንግስት ጋር ለሳምንታት ውይይት ከተካሄደ በኋላም የእስራኤል መከላከያ ሚኒስቴር እያንዳንዳቸው ከ1ስ ሰዎች ማስጠለል የሚችሉም አባሺህ ድንኳኖቹ መግዛቱን ዘግባው ጥቅሷል በኢንተርኔት የተሰራጨ ቪዲ ከራፋ በአምት ኪሎሜትር ቀት ላይ በምትገኘው ካንዮኒስ ነጭ ድንኳኖች ድርድሮ ይታያል የጠቅላይ ሚኒስትር ኔታናዊ የጦር ካቢኔት የንጹሐነ ማስወጣትን ስራ ለማስጀመር በሚቀጥሉት ሁለት ሳምንታት ውስጥ ይሰባሰባል ተብሏል። እስራኤል ብራፋ ከተማ ጥቃት እንዳታደርስ የእስራኤልና ሐማስ አዳዳሪዎች ግብጽ ኳታር እና አሜሪካም ጫና ቢያደርጉም። እስራኤል የማጥቃት እቅዷን አልቀለበሰችውም እስራኤል የሐማስ የመጨረሻ ምሽግ የሚገኙት በራፋ ስርሆነም ራፋን ማጥቃት ሐማስን ሙሉ በሙሉ ለመደምሰስ አስፈላጊ ነው ብላም ታምናለች ባለፈው ጥቅም ወር ሐማስ ያደረሰውን ጥቃት ተከትሎም እስራኤል በጋዛ የወሰደችው ባለው መጠነ ሰፊ እና የምድር ጥቃት የተገደሉ ፍልስጤማውያን ቁጥር ከ34 በላይ አልፏል ወታደሮቿን ከካን ዩኒስ ያስወጣቸው እስራኤል ራፋህ የምትገባበትን ቀን ወስናለች ስድስት ወራት ያስቆጠረውን ጦርነት ለማስቆም በካይሮ እየተካሄደ ያለው ድርድር ተስፋ ሰጪ ውጤት እንዳልተገኝነትም ተገልጿል ግብፅ ፈረንሳይና ዮርዳኖስ በጋረባ ባወጡት መግለጫም እስራኤል በራፋህ ለተጀምረው ያሰበችውን ጦርነት በጥብቅ ተቃውሞቷል እስራኤል በራፋ እግረኛ ጦሯን በማስገባት ጦርነት የምትጀምርበት ቀን መወሰኑን ጠቅላይ ሚኒስትርም ኔታናው ተናግሯል ኔታናሆም የራፋ ዘመቻ መቼ እንደሚጀመር ከማብራራት ቢቆጠቡም አንድ ነጥብ አምስት ሚሊዮን ፍልስጤማውያን የተጠለሉባት ከተማም የጦራው ድማ መሆኑ አይቀሬ መሆኑን ጠቅሟል። በካይሮ እየተካሄደ ያለው ድርድር ዝርዝር ሪፖርት ደርሶኛል አጋጆች ለማስለቀቅና በአመስ ላይ ሙሉ ድል ለመቀዳጀት እየሰራ ነው ያሉት ጠቅላይ ሚኒስትሩም ለዚህም ወደ ራፋ መዝለቃችን የግድ ነው ማለታቸውን ቢቢሲ ዘግቧል የእስራኤሉ መከላከያ ሚኒስቴር ዮቭ ጋላንትም ታጋጆችን ለማስለቀቅ የሚያስችል ስምምነት ለመድረስ ጊዜው አሁን ነው ብሏል ሀማስ በበኩሉም እስራኤል የፍልስጢማውያንን ጥያቄ የሚመልስ አዲስ የተኩስ አቁም ምክር ሀሳብ እንዳላቀረበች ነው ያስታወቀው የቡድኑ ከፍተኛ መራር አሊ ባራካም የፖሊስ ቢሮ ተሰብስቦ የእስራኤልን የተኩስ አቁም ምክር ሀሳብ ውድቅ እንዳደርገው ተናግሯል የካይሮ ድርድር በቀጠለበት እለት ከእስራኤል የተሰማው የራፋ ጦርነት እቅድ ስድስት ወራት በሰቆቁ ያሳለፉት ፍልስጣማውያን ፍልስጥማውያን የክፋ መከራ ከፊታቸው መደቀኑን ያሳያል ተብሏል ግብጽ ፈረንሳይና ኤርዶዋንስም በደቡዊ ጋዛ በምትገኘው ራፋ የሚፈጸም ጥቃት አደገኛ ቀውስ ይፈጥራል በሚል እስራኤልን ተቃውሟል የሀገራቱ መሪዎች በጋራባው ወጡት መግለጫም ቀን ተቆርጦልታል የተባለው የረፋ ጦርነት ከሞትና ስቃይ ውጭ የሚያስገኘው አንዳችም ነገር የለም ቀጠናዊ ውጥረትን ያባብሳል ብለዋል የጥታው ምክር ቤት እስራኤል በጋዛ ላይ በአስቸኳይ ተኩስ እንድታቆምና አማስም ታጋጆችን እንዲለቅ ያሳልፈው ውሳኔም ያለምንም መሸራረብ ተፈጻሚ ሊሆን እንደሚገባ ነው የጠቀሙት ይሁን እንጂም ሶስት 33000 በላይ ፍልስጤማውያንን ህይወት የቀጥፈውን ጦርነት ከዶሃ እስከ ካይሮና ፓሪስ የዘለቁ ድሮኖችም ሆኑ ከጸጥታው ምክር ቤት ውሳኔ ሊያስቆመው አልቻለም ሰላም ጤና ይስትልኝ ወደና የተከበራችሁ የሚዲያችን አድማጅ ተከታታዮቻችን እንደተለመደ ወቅታዊ መረጃዎችን ወደ እናንተ የምናገር በሰዋት ላይ ተገኝትናል አብራችን ቆዩ ሰበር የፋኖ ኦፕሬሽን በከላላ ዛሬ አጥቢያ ሌሊት ሞታይ ፍሬዎቹ የወሎ ጀግኖች በደወሎ ዞን የከላላ ወረዳ መቀመጫ ሆነችው ከላላ ከተማ በነበሩ የባድን ትላላኪ በሆነ አድማበትና ና ሜርሻ አባላት እንዲሁም የፖሊስ አባላት ላይ አራት ሰዓትን የፈጨመ መብረቃዊ ጥቃት ፈጽመዋል። በዚህ ኦፕሬሽን አንድ ብሬንን ጨምሮ በቁጥር ከ5ሳ በላይ ክላሽኮ መሳሪያ እንዲሁም ስፍር ቁጥር የሚያዳግት ተተኳዋሽ በፋኖች መግባቱንም ኦፕሬሽኑን የመሩት የፋኖ አዛዦች ለአመራ ድምጽ ሚዲያ ገልጿል ነገሩ እንዲህ ነው የሆነው በደቡብ ወሎ ዞን ስር ካሉ በርካታ ወረዳዎች መካከል የፋኖ እንቅስቃሴ ብዙም ጎልቶ የማይታይባት ክላላ ወረዳ ናት ለዚህም የአገዛዝ ኃይሎች ነጻ ቀጠና ነው በሚል በተለይ በክላላ ከተማ የሚገኙ ትምህርት ቤቶችን የመማር ማስተማር ስራቸውን በማስተጓጓል የትምህርት ቤቱን ቅጽር ግቢ ወደ ወታደራዊ ካምፕ በመቀየር በርካታ ተዋጊ ስራዊት መሳሪያ አከማጅተውባት ገርመዋል በከተማ በብዛት ስፍሮ የሚገኙት የሚልሻና አድማ ብትናንዱ ምክንያቱም ይህ የፖሊስ አባላት የከተማ ማህበረሰብ ሀብት ንብረት እየዘረፉ አስገድደው ወታደራዊ ሬሽን ሲሰበስቡ ሰንብተዋል በዚሁ እየተማረረው ማህበረሰቡም በአቅራቢያ ወደሚገኙ ፋኖች አንድ መልእክት ላከም በአስቸኳይ ኑልን የሚል መልእክት ይህን ታዳ ነዛ ሞት ራሱ ሲያቸው የሚደነብርላቸው የወንድ ሚዛኖቹ የወሏዋን አብስቶች ከ ኪሎሜትር ኪሎ ሜትር በላይ በግራቸው አቆራርጠው በትላንትና እለት ምሽት አራት ሰዓት ላይ ከተፋሉም አፍታም አልቆዩም የተወለወለ ጠመንጃቸውን ከትከሻቸው አውርደው እጃቸውን ከጥይታቸው ቃታ ላይ ከደቀኑ በኋላም ነገሮችም ቀየሩም በከተማ ማሽር ቀለጠም እዛም እዚህም ከባድ ሆነ ተክታታ የጥይት እሩምታም ከተማዋን ይነጣት ጀመረም በየቦታው ለጆሮ የሚከብዱ ማሩኝ የሚሉም የሲቃ ድምፅ ድረሱልኝ የሚል ዋይታ የታከለበት ጥሪ ይስማል ናጅሬም ከምሽግ ምሽግ እየተረማመዱ ከነዛ ሆዳደር ካሊባንዶች ላይ የቅጣት ናዳቸውን አሮዱም ኦፕሬሽኑ በተጀመረ ልክ በአራተኛ ሰዓቱም ከተማዋ ጸጥ አለች ያ ከተማዋን ድብልቅልቋን አውጥቶት የነበረው የተኩስ ርምታም ከመቅስበት ቀጣለም ለካም በየምሽጉ የነበሩት የጥራት ኃይሎች ደምሰው አልቀዋል እነሞት እነዛ የወሎ አራት ነብሮች የጥላት ቁስለኛና ስክሬንን በየፈርጁ በየፈርጁ ከምረው እንደ አንድ ብሬንን ጨምሮ የማረኩትን ካም ሳብላይ ክላሽኮ መሰሪያና ለስፍር ቁጥር የሚያዳግት ትትኳሽን በማረኳቸው ምርኮኛ ሚሊሻዎች አሸክመው ንጋት ላይ ከተሟለቀ ወጡት መርፈጃውን የአካባቢ ማህበረሰብ ከየቤቱ እየወጣ እጅ ለእጅ እየተሳሳመን ኢንሻላ ልጆቻችን አኩርተውናል እየተባባለም ሲዘያየር አረፈደም ኦፕሬሽኑ ከላላ ኦፕሬሽን ነው የኦፕሬሽን ባለሟሎች በወሎ እዚህ እስክንድር ነጋ ጦር በአርበኛ ክረ መሐመድ የሚመራው ፖሮና ቅነት ብርጌድ አኩርተውናል ፋኖን የተከላቀለው አየር ወለድ ኮማንዶም በአየር ወለድ ኮማንዶ የልዩ ዘመቻ መምሪያ መቶ ሶስተኛ ክፍለ ጦር ደብረ ብርሃን ከተማ ዘሪያቆ ፖሊስ ጣቢያም አካባቢም ሰፍሮ የነበረው አራተኛ ሻለቃ ሶስተኛ ሻምበል አባል የነበረው ኮማንዶ ጀማል ሽፈራ ወሌ በአማራ ህዝብ ላይ እየተፈጸመ ያለውን ግብ በመቃወም ከነ ሙሉ አሃዱን ለቆ በመውጣት የሸዋ እዝ ፋኖን ተቀላክሏል ኮማንዶ ጀማል በክፍለ ጦራቸው አዛዦች ትእዛዝ ሰጭነት በሹ አማራ ላይ የተፈጸመውን የግፍ ገጋልጧል እንዴት ፋኖን መስለው ህዝቡን እንደሚገዱትና እንደሚዘርፉም። ፋኖን መስለው እንዴት ታዳጊ ሴቶች እንደሚደርፉ በዝርዝር ተናግሯል ሌሊቱን ታሪክ ተሰርቷል ትላንትና ከሶስቱ ካምፕ በድምሩ 16 የሰራዊቱ አባላት ልዩ ልዩ አባላቶች የጁላን ሰራዊት ከድተው በሰላም ወደ ፋኖ በመምጣት እጃቸውን ሰጥቷል ሊቱንም በዚህ ምክንያት ጦታ ወቆ በያል ጋቤቱ የተበታተነባቸውን ስራዊት ፍለጋ ለማድረግ በአሰሳ የነዋሪውን ቤት በር እያስከፈቱ የክድ ወታደሮቹን ሲፈልጉና ነዋሪውን ሲያንቀላቱ አድሯል እንደ ቤተሰቦች የመንጭ ከሆነም በዚህ ሳምንት ውስጥ ብቻ 47 ወታደሮች የጁላን ስራዊት በመኩዳት ወደ ወገናችን የአማራ ፋንዶ ኃይል እየተቀላቀለ ሲሆን ጦሩ እርስ በርሱ ከባድ አለመተማመን ደረጃ ላይ የደረሰ መሆኑን የሌሎች ብሔር ተወላጆች በተይም ከደቡብ የመጡ ወታደሮች ከፊት እንዲሆኑ እየተደረገ ገላቸው የጥይት ማብረጃ የሚሆንበት ነገር ከፍተኛ ጥረት መሰማቱ ታውቋል በዚህም የተነሳም ትላንትና በተነሳው ክርክር ጓርዲያ ላይ የነበሩ ሶስት ወታደሮች ሁለት የወላይታና አንድ የአፋር ተወላጅ በጅማ ከመጣ የወደዳ የሚጠረጠረ የሚጠረጠር ወታደር ጋር ተጋጅተው እርስ በርስ በመመታታቸው ምክንያት ወደ ደሴ ሆስፒታል ሲደርሱም ህይወታቸው ማለፉ ታውቋል የአመራፋኖ በጎንደር ና የአመራፋኖ ጎንደር እዚህ የአንድነት ስምምነት ተሳካም በመጀመሪያ ቸሩ ፈጣሪያችን እናመሰግናለን በመቀጠል ስምምነቱ እንዲሆን ብዙ የደከማችሁ ድካማችሁን ሰው እያወቅላችሁ ያላችሁም ያለው ወገኖቻችን እናመሰግናለን መላው የጎንደር ህዝብ በተለይም ሁሉንም እየደወላችሁና እየተጻጻፋችሁ ስትመክሩም ስትገስጹም የከረማቸው ወገኖቻችን ክብረት ይስጥልን በከታይም ወደቱን ተቋማዊ ለማድረግ የጋራ አምራ ኮሚቴ ዝርዝር ጉዳዮችን ይከውናል ይህ ታላቅ ዜናም አንድ ወጥ የአማራ እዝድ ለመመስረት ወሳኝ መዕራፍ ነው ታዳም ይህ ሁሉ በሰላም ሲፈጸም ካርበኞች አንዱም ሁለት የደስታ ተኩስ በመተኮስ ነው እየደመደመው አርበኛ ሁሉም በአንድ ጊዜም የደስታ ሲቃና ሳቅ ተደበላለቀበትም በአማራ ክልል ሰሜን ጎንደር ዞን በሚገኘው ሰሜን ተራሮች ብሔራዊ ፓርክ የተነሳው እሳት እየተዛመተ መሆኑ ተገለጸ ከሚያዚ 10 2016 ዓ ምት ጀምሮም በፓርክ ውስጥ ሰደድ እሳት መነሳቱ ተገልጿል በጎንደር ዞን የሚገኘውና በአለም ቅርስነት የተመዘገበው የሰሜን ተራሮች ብሔራዊ ፓርክ መንስው ያልታወቀ ሳድ አድጋ እንደተከሰተበት እየተዘገበ ይገኛል ቃጠሎ ለማጥፋት ድረት እየተደረገ እንደሚገኝ የተነገረ ሲሆን በአካባቢ የሚገኙ ገደላማ ቦታዎች ምክንያት ተንቀሳቅሶ ለማጥፋት የሚደረገው ሙከራ እንዳከበደው ተገልጿል ሰደድ እሳቱ ንፋስ በሚገኝበት ወቅት እየተስፋፋ ለመቆጣጠር አድራጋሽ እንዳደርገውም ምንጮች ነግረውናል በፓርኩ አሜት ጎጎ ግጭ በተባለ የመጠራ መንደር አካባቢ እንደተነሳ የተገለጸ ሲሆን በአካባቢ የሚገኙ የማህበረሰብ ክፍሎች እሳቱን ለማጥፋት ርብርብ እያደረጉ ይገኛሉ ለአምስት ቀናት በቀጥለው የእሳቱ አደጋ የደረሰው ጉዳት መጠኑን ማወቅ እንዳልተቻለም ተናግረዋል የቄስ በላይ የፍርድ ቤት ሎ ሰዎች ናቸው አታለውኝ እዚያ ድረስ የወሰዱኝ ቀሲስ በላይ መኮንን የቀሲስ በላይ መኮንን ጠበቃ አቶ ባይሳም ባይሳ ስለዛሬው የፍርድ ቤት ሁሎ ለቢቢሲ አፋኖሮ ሰጥተው ነበር በዚህም ወቅት ደንበኛቸው ቀሲስ በላይ መኮንን በሀሰተኛ ስንድ ከስድስት ሚሊዮን ዶላር በላይ ለማውጣት ሞከረ አድርጎ የተባለው ቦታም የተገኙት ሰዎቹም አታሏቸው እንደሆነም ለፍርድ ቤት መናገራቸውን ገልጿል ጠበቃቶሊም እሳቸው በቦታው ከመገኘት ውጭም ደብዳቤውን በማዘጋጀት በመቀበል በዚህ ወንጀል ውስጥ ተሳትፎ የላቸውም ያሉ ሲሆን ደብዳቤው ላይ የእሳቸው ስም የባንክ ቁጥርም የለም የቤተ ክርስቲያን ቁጥርም የለም ብለዋል ከመጀመሪያውም ወንጀሉ በሌሎች ሰዎች የተሞከረ ቢሆንም እሳቸውን አይመለከትም ሲሉ ገልጸዋል በችሎቱ ላይ ለመናገር እድል ያገኙት ቀሲስ በላይ የአፍሪካ ህብረት ቅጥር ግቢ ውስጥም የተገኙት ሰዎች ወስደዋቸውና ተታለው እንደሆነ ተናግረዋል በዚያ ቦታ ላይ ከመገኘት ውጭም ምንም የፈጸሙት ድርጊት እንደሌለ ገልጿል ከዚህ በላይ ሰዎቹ ናቸው አታለውኝ እዚህ ድረስ የወሰዱኝ እኔ ወደዚያ የሄድኩት ለመተባበር ይህ ሰነድ ትክክለኛ ሰነዱ አይደለም የሚለውን የባንክ ማናጀሮችን ለመጠየቅ ነው እንጂም በምንም ሁኔታ በሰነዱ ለመገልገል አስቤ አይደለም ጉዳዩ ዞሮ ኔ ታሳሪ የሆንኩኝ እንጂም ሰነዱ ትክክል አይደለም የሚል የባንክ ማናጀሩ ሲገልጹልኝ ወዳው ፖሊሲ ያስጠራውት ማለታቸውን ጥበቃው ተናግረዋል ቅሲስ በላይ ሰነዱን አዘጋጅተዋል የተባሉ ሰዎች ማምለጣቸውን እንዲሁም ስለ ሰነዶቹ የሚያውቁትና መመርመር ያለባቸው እነሱ እንደሆንም ለፍርድ ቤቱ አንስተዋል ተብሏል በዛሬው የፍርድ ቤት ውሎም የቀረበው የዋስትና ጥያቄ ውድቅ ተደርጎም ለመርባሌ ፖሊስ ስምንት ተጨማሪ ቀናት መሰጠቱ ይታወቃል ወደ ውጭ ዜና ስናልፍም ባይደን ፊርማቸውን አኑሯል ቲክቶክ ፍርድ ቤት እንተያይ ተብሏል የአሜሪካው ፕሬዚዳንት ጆ ባይደን በባይት ዳንስ ባለቤትነት ያለው ቲክቶክ ድርሻው ለአሜሪካ ኩባንያ ተሽጡም ከቻይና ካልተፋታ በመላው አሜሪካ እንዲታገድ የቀረበላቸው ረቂቅ ህግ ጉዳይ ፊርማቸውን በማኖር ህግ ሆኖ እንዲወጥ አድርጓል ቲክቶክ ድርሻው ለአሜሪካ ኩባንያ እንዲሸጥ የተሰጠው ጊዜም ከዘጠኝ ወር እስከ አንድ አመት ብቻ ነው በዚህ ጊዜ ይህንን ካላደረገም እስከ ከአሜሪካ እንደሚታገድ ተገልጿል አሁን በአሜሪካ ብቻ 170 ሚሊዮን ተጠቃሚዎች ያሉት ቲክቶክ ሙሉ በሙሉ የመታገዱ ነገር እሁን ወደ መሆኑ ተቃርቧል የቲክቶክ ዋና ስራ አስፈጻሚ የሆኑት ሹዚቸው የትም አንሄድም ለመብታችን በፍርድ ቤት እንታገላለን ሀቁና ህገ መንግስቱ ከጎናችን ናቸው እናሸንፋለን ብለን እንጠብቃለን ሲሉ ተናግሯል። በሌላ በኩል ፕሬዚዳንት ጆ ባይደን ለዩክሬን እስራኤልና ታይዋን የቀረበው የ95 ቢሊዮን ዶላር የድጋፍ ጥቅል ረቂቅ ህግ ላይ ፊርማቸውን አኑረዋል በሌላ መረጃም እስራኤል የሐማስ የመጨረሻ ምሽግ ይገኝበታል የምትላትን ራፋን ለማጥቃት በቀጣይ ሳምንት ንጹሐን ልታስወጣ ነው ተባለም እስራኤል የሐማስ የመጨረሻ ምሽግ የሚገኙት በራፋ ስለሆንም ራፋን ማጥቃት ሐማስን ሙሉ በሙሉ ለመደምሰስ አስፈላጊ ነው ብላለች እስራኤል የሐማስ የመጨረሻ ምሽግ ይገኝበታል የምትሏትን የራፋን ከተማ ለማጥቃት በሚቀጥለው ሳምንት ንጹሐን ማስወጣት እንደምትጀምር ተገልጿል እስራኤል ከራፋ ለሚወጡ ሰዎች መጠለያ የሚሆን በስር ሺዎች የሚቆጠር ድንኳን መግዛቷን ሮይተርስ የእስራኤል ምንጮችን ጠቅሶ ዘግቧል በግብፅ ድንበር የምትገኘው የጋዛ ከተማ ግማሽ አመት በሆነው የእስራኤልና ና ሀማስ ጦርነት ሸሽተው በመጡ ተፈናቃዮች ተጭናንቃለች ይህ የእስራኤልን ራፋን የማጥቃት እቅድ የስደተኛ ማካከል ሊከሰት ይችላል የምትለውን ግብጽንና ምዕራባውያንን ስጋት ውስጥ ገጥቷል በንጹሐን ጥበቃ ጉዳይ ከአሜሪካ መንግስት ጋር ለሳምንታት ውይይት ከተካሄደ በኋላ የእስራኤል መከላከያ ሚኒስቴር እያንዳንዳቸው ከ1ስ12 ሰዎች ማስጠለል የሚችሉም አባሺ ድንኳኖቹ መግዛቱን ዘግባው ዘግበው በኢንተርኔት የተሰራጨ ቪዲዮ ከራፋ በአምስት ኪሎ ሜትር ላይ በምትገኘው ካንዮኒስ ነጭ ድንኳኖች ድርድሮ ይታያል የጠቅላይ ሚኒስትር ኔታናዊ የጦር ካቢኔት የንጹሐን ማስወጣትን ስራ ለማስጀመር በሚቀጥሉት ሁለት ሳምንታት ውስጥ ይሰባሰባል ተብሏል እስራኤል በራፋ ከተማ ጥቃት እንዳታደርስ የእስራኤልና ሐማስ አደራዳሪዎች ግብጽ ኳታር እና አሜሪካም ጫና ቢያደርጉም እስራኤል የማጥቃት እቅዷን አልቀለበሰችውም እስራኤል የሐማስ የመጨረሻ ምሽግ የሚገኙት በራፋ ስሮነም ራፋን ጥቃት ሐማስን ሙሉ በሙሉ ለመደምሰስ አስፈላጊ ነው ብላም ታምናለች ባለፉት ጥቅም ወር ሐማስ ያደረሰውን ጥቃት ተከትሎም እስራኤል በጋዛ የወሰደችው ባለው ወጥነት ሰፊ የአየርና የምድር ጥቃት የተገደሉ ፍልስጤማውያን ቁጥር ከ34000 በላይ አልፏል ወታደሮቿን ከካን ዩኒስ ያስወጣቸው እስራኤል ራፋ የምትገባበትን ቀን ወስናለች ስድስት ወራት ያስቆጠረውን ጦርነት ለማስቆም በካይሮ እየተካሄደ ያለው ድርድር ተስፋ ሰጪ ውጤት እንዳልተገኝነትም ተገልጿል ግብፅ ፈረንሳይና ዮርዳኖስ በጋረባ ባወጡት መግለጫ እስራኤል በራፋ ለተጀምረው ያሰበችውን ጦርነት በጥብቅ ተቃውሞቷል እስራኤል በራፋ እግረኛ ጦሯ በማስገባት ጦርነት የምትጀምርበት ቀን መወሰኑን ጠቅላይ ሚኒስትርም ኔታናው ተናግሯል ኔታናም የራፋ ዘመቻ መቼ እንደሚጀመር ከማብራራት ቢቆጠቡም አንድ ነጥብ አምስት ሚሊዮን ፍልስጤማውያን የተጠለሉባት ከተማም የጦራው ድማ መሆኑ አይቀሬ መሆኑን ጠቅሟል በካይሮ እየተካሄደ ያለው ድርድር ዝርዝር ሪፖርት ደርሶኛል ጠጋቾችን ለማስለቀቅና በማስ ላይ ሙሉ ድል ለመቀዳጀት እየሰራ ነው ያሉት ጠቅላይ ሚኒስትሩም ለዚህም ወደ ራፋ መዝለቃችን የግድ ነው ማለታቸውን ቢቢሲ ዘግቧል የእስራኤሉ መከላከያ ሚኒስቴር ዮቭ ጋላንትም ታጋቾች ለማስለቀቅ የሚያስችል ስምምነት ለመድረስ ጊዜው አሁን ነው ብሏል ሐማስ በበኩሉም እስራኤል የፍልስጢማውያንን ጥያቄ የሚመልስ አዲስ የተኩስ አቁም ምክር ሀሳብ እንዳላቀረበች ነው ያስታወቀው የቡድኑ ከፍተኛ መራር አሊ ባራካም የፖሊስ ቢሮ ተሰብስቦ የእስራኤልን የተኩስ አቁም ምክር ሀሳብ ወድቅ እንዳደርገው ተናግሯል የካይሮ ድርድር በቀጠለበት ዕለት ከእስራኤል የተሰማው የራፋ ጦርነት እቅድ ስድስት ወራት በሰቆቃ ያሳለፉት ፍልስጤማውያን የክፋ መከራከፊታቸው መደቀኑን ያሳያል ተብሏል ግብፅ ፈረንሳይና ኤርዶዋንስም በደቡባዊ ጋዛ በምትገኘው ራፋ የሚፈጸም ጥቃት አደገኛ ቀውስ ይፈጥራል በሚል እስራኤልን ተቃውሟል። የሀገራቱ መሪዎች በጋራባ ወጡት መግለጫ ቀን ተቆርጦልታል የተባለው የረፋ ጦርነት ከሞትና ስቃይ ውጭ የሚያስገኘው አንዳችም ነገር የለም ቀጠናዊ ውጥረትን ያባብሳል ብለል የጥታው ምክር ቤት እስራኤል በጋዛ ላይ በአስቸኳይ ተኩስ እንድታቆምና አማስም ታጋጆች እንዲለቅ ያሳልፈው ውሳኔም ያለምንም መሸራረብ ተፈጻሚ ሊሆን እንደሚገባ ነው የጠቀሙት ይሁን ከሰላሳ ሶስት 33000 በላይ ፍልስጤማውያንን ህይወት እየቀጥፈውን ጦርነት ከዶሃ እስከ ካይሮና ፓሪስ የዘለቁ ድሮኖችም ሆኑ ከዘጠጣው ምክር ቤት ውሳኔ ሊያስቆመው አልቻለም ባይደን ፊርማቸውን አኑሯል ቲክቶክ ፍርድ ቤት እንተያይ ተብሏል የአሜሪካው ፕሬዚዳንት ጆ ባይደን በባይት ዳንስ ባለቤትነት ያለው ቲክቶክ ድርሻው ለአሜሪካ ኩባንያ ተሽጡም ከቻይና ካልተፋታ በመላው አሜሪካ እንዲታገድ የቀረበላቸው ረቂቅ ህግ ጉዳይ ፊርማቸውን በማኖር ህግ ሆኑ እንዲወጥ አድርጓል ቲክቶክ ድርሻው ለአሜሪካ ኩባንያ እንዲሸጥ የተሰጠው ጊዜም ከዘጠኝ ወር እስከ አንድ አመት ብቻ ነው በዚህ ጊዜ ይህንን ካላደረገም እስከ ወዳኛው ከአሜሪካ እንደሚታገድ ትገልጿል። አሁን በአሜሪካ ብቻም 17 ሚሊዮን ተጠቃሚዎች ያሉት ቲክቶክ ሙሉ በሙሉ የመታገዱ ነገር እሁን ወደ መሆኑ ተቃርቧል የቲክቶክ ዋና ስራ አስፈጻሚ የሆኑት ሹዚቸው የትም አንሄድም ለመብታችን በፍርድ ቤት እንታገላለን ሀቁና ህገ መንግስቱ ከጎናችን ናቸው እናሽንፋለን ብለን እንጠብቃለን ሲሉ ተናግሯል። በሌላ በኩል ፕሬዚዳንት ጆ ባይደን ለዩክሬን እስራኤል ታይዋን የቀረበው የ95 ቢሊዮን ዶላር የድጋፍ ጥቅል ረቂቅ ህግ ላይ ፊርማቸውን አኑረዋል በሌላ መረጃም እስራኤል የሐማስ የመጨረሻ ምሽግ ይገኝበታል የምትላትን ራፋን ለማጥቃት በቀጣይ ሳምንት ንጹሐን ልታስወጣ ነው ተባለ እስራኤል የሐማስ የመጨረሻ ምሽግ የሚገኙት በራፋ ስለሆንም ራፋን ማጥቃት ሐማስን ሙሉ በሙሉ ለመደምሰስ አስፈላጊ ነው ብላለች እስራኤል የሐማስ የመጨረሻ ምሽግ ይገኝበታል የምትሏትን የራፋን ከተማ ለማጥቃት በሚቀጥለው ሳምንት ንጹሐን ማስወጣት እንደምትጀምር ተገልጿል እስራኤል ከራፋ ለሚወጡ ሰዎች መጠለያ የሚሆን በስር ሺዎች የሚቆጠር ድንኳን መግዛቷን ሮይተርስ የእስራኤል ምንጮችን ጠቅሶ ዘግቧል በግብፅ ድንበር የምትገኘው የጋዛ ከተማ ግማሽ ዓመት በሆነው የእስራኤልና ሐማስ ጦርነት ሸሽተው በመጡ ተፈናቃዮች ተጭናንቃለች ይህ የእስራኤልን ራፋን የማጥቃት እቅድ የስደተኛ ማካከል ሊከሰት ይችላል የምትለውን ግብጽንና ምዕራባውያንን ስጋት ውስጥ ገጥቷል በንጹሐን ጥበቃ ጉዳይ ከአሜሪካ መንግስት ጋር ለሳምንታት ውይይት ከተካሄደ በኋላ የእስራኤል መከላከያ ሚኒስቴር እያንዳንዳቸው ከ1ስ ከ ሰዎች ማስጠለል የሚችሉም አባ ድንኳኖቹ መግዛቱ ዘግባው ተክሷል በኢንተርኔት የተሰራጨ ቪዲዮ ከራፋ በአምስት 5 ኪሎ ሜትር ላይ በምትገኘው ካንዮኒስ ነጭ ድንኳኖች ድርድሮ ይታያል የጠቅላይ ሚኒስትር ኔታናዊ የጦር ካቢኔት የንጹሐን ማስወጣትን ስራ ለማስጀመር በሚቀጥሉት ሁለት ሳምንታት ውስጥ እየተሰባስባል ተብሏል እስራኤል በራፋ ከተማ ጥቃት እንዳታደርስ የእስራኤልና ሐማስ አዳሪዎች ግብፅ ኳታር እና አሜሪካም ጫና ያደርጉም እስራኤል የማጥቃት እቅዷን አልቀለበሰችውም እስራኤል የሐማስ የመጨረሻ ምሽግ የሚገኙት በራፋ ስሮሆነም ራፋን ማጥቃት ሀማስን ሙሉ በሙሉ ለመደምሰስ አስፈላጊ ነው ብላም ታምናለች ባለፈው ጥቅም ወር ሐማስ ያደረሰውን ጥቃት ተከትሎም እስራኤል በጋዛ የወሰደችው ባለው መጠነሰፊ አየርና የምድር ጥቃት የተገደሉ ፍልስጤማውያን ቁጥር ከሰሳ4ራ በላይ አልፏል ወታደሮቿን ከካን ዩኒስ ያስወጣቸው ስራኤል ራፋህ የምትገባበትን ቀን ወስናለች ስድስት ወራት ያስቆጠረውን ጦርነት ለማስቆም በካይሮ የተካሄደ ያለው ድርድር ተስፋ ሰጭ ውጤት እንዳልትገኝነትም ተገልጿል ግብጽ ፈረንሳይ ና ዮርዳኖስ በጋረባ ባወጡት መግለጫ እስራኤል በራፋ ላይ የተጀምረው ያሰበችውን ጦርነት በጥብቅ ተቃውሞቷል እስራኤል በራፋ እግረኛ ጦሯን በማስገባት ጦርነት የምትጀምርበት ቀን መወሰኑን ጠቅላይ ሚኒስትርም ኔታናው ተናግሯል። ኔታናሆም የራፋ ዘመቻ መቼ እንደሚጀመር ከማብራራት ቢቆጠቡም አንድ አምስት ሚሊዮን ፍልስጤማውያን የተጠለሉባት ከተማም የጦራው ድማ መሆን አይቀሬ መሆኑን ጠቅሟል። በካይሮ እየተካሄደ ያለው ድርድር ዝርዝር ሪፖርት ደርሶኛል ጠጋጆችን ለማስለቀቅና በአማስ ላይ ሙሉ ድል ለመቀዳጀት የሰራ ነው ያሉት ጠቅላይ ሚኒስትሩ ለዚህም ወደ ራፋ መዝለቃችን የግድ ነው ማለታቸውን ቢቢሲ ዘግቧል የእስራኤሉ መከላከያ ሚኒስቴር ዮቭ ጋላንትም ታጋቾች ለማስለቀቅ የሚያስችል ስምምነት ለመድረስ ጊዜው አሁን ነው ብሏል ሀማስ በበኩሉም እስራኤል የፍልስጤማውያንን ጥያቄ የሚመልስ አዲስ የተኩስ አቁም ምክር ሀሳብ እንዳላቀረበች ነው ያስታወቀው የቡድኑ ከፍተኛ መራር አሊ ባራካም የፖሊት ቢሮ ተሰብስቦ የእስራኤልን የተኩስ አቁም ምክር ሀሳብ ውድቅ እንዳደርገው ተናግሯል የካይሮ ድርድር በቀጠለበት ዕለት ከእስራኤል የተሰማው የራፋ ጦርነት እቅድ ስድስት ወራት በሰቆቃ ያሳለፉት ፍልስጤማውያን የክፋ መከራከፊታቸው መደቀኑን ያሳያል ተብሏል ግብጽ ፈረንሳይና ኤርዶዋንስም በደቡባዊ ጋዛ በምትገኘው ራፋ የሚፈጸም ጥቃት አደገኛ ቀውስ ይፈጥራል በሚል እስራኤልን ተቃውሟል የሀገራቱ መሪዎች በጋራ ባወጡት መግለጫ ቀን ተቆርጦልታል የተባለው የረፋ ጦርነት ከሞትና ስቃይ ውጭ የሚያስገኘው አንዳችም ነገር የደም ቀጠናዊ ውጥረትን ያባብሳል ብለል የጥታው ምክር ቤት እስራኤል በጋዛ ላይ በአስቸኳይ ተኩስ እንድታቆምና አማስም ታጋጆችን እንዲለቅ ያሳልፈው ውሳኔም ያለምንም መሸራረብ ተፈጻሚ ሊሆን እንደሚገባ ነው የጠቀሙት ይሁን እንጂም ሶስት 33000 በላይ ፍልስጤማውያንን ህይወት የቀጥፈውን ጦርነት ከዶሃ እስከ ካይሮና ፓሪስ የዘለቁ ድሮኖችም ሆኑ ከሰጥታው ምክር ቤት ውሳኔ ሊያስቆመው አልቻለም